Almost 24 hours after its raid, Israel's military has withdrawn from the Al-Shifa hospital in Gaza. ሰሞኑን እየወጡ ያሉ መረጃዎች መካከለኛው ምስራቅን የተለየ መልክ እያስያዛት ይገኛል። ለምሳሌ ከአንድ ቀን በፊት የወጣው መረጃ እንደሚለው እንደውም ለዚህ መረጃ የአሜሪካው ባለስልጣን ይተከሳሉ። ሚስተር ኪርቢ እንደሚሉት አሜሪካ ከተለያዩ ወገኖች ያሰባሰበቻቸው የራሷ የደህንነት መረጃዎችን አጠናክራ አንድ ነገር ላይ ደርሳለች ይላሉ። ሐማስና እስላማዊ ጂሃድ በጋዛ ሰርጥ የሚገኙ ሆስፒታሎችን እንዲሁም መሬት ለመሬት የተቆፈሩ ዋሻዎችን የወታደራዊ እንቅስቃሴዎቻቸውን ለመሸፈንና ያገቷቸውን ሰዎች ለማቆየት ይጠቀሙባቸዋል በማለት ከእስራኤል እኩል ሆስፒታሎችና የህዝብ መቆያ ስፍራዎች የመጠቃታቸውን ምክንያት አብራርተዋል። ይህም ብቻ አይደለም፣ ጦርነቱ ከፍተኛ ወጪ እያስወጣ ይገኛል። በቀን እስከ 260 ሚሊዮን ዶላር፣ ይህ ደግሞ እጅግ ከፍተኛ የሚባል የዓለማችን ቁጥር አንድ ጦርነት እያደረገው ይገኛል። የዩክሬንንና ሩሲያን ጦርነት ወጪም እያስናቀ ነው። በዛሬው መረጃችን እነዚህን ሁለት ነገሮች ሰፋ አድርገን እንመለከታቸዋለን። ሰላም ያክብሮት ሰላምታችን በእያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና አጥርተን ወደ እናንተ ይዘን የምንመጣበት የቻናላችን ወዳጅ ቤተሰቦች እንኳን ደህና ተገናኘን። አዲስ ከሆናችሁ ደግሞ ቻናላችንን እንዳታልፉት፣ በወዳጅነት አብረን እንቆይ መልእክታችን ነው። ሁለተኛው የዚህ ጦርነት አካልና አባል ልትባል የምትችለው አንዳንድ ጊዜ ለየት ያለ መግለጫ ያወጣች ብቻ እስራኤልን ለማስጠንቀቅ የምትሞክረው አሜሪካ ከዚህ ቀደም ሐማስ ሆስፒታሎችን ወታደራዊ እንቅስቃሴዎቹን ለመሰወር ይጠቀምበታል የሚለውን መረጃ ለሌሎች አካላት ስትጠቅስ እንጂ መረጃው እንዳላት ስትናገር ተሰምታ አትታወቅም። ሐማስና ፍልስጤም እስላማዊ ጂሃድ አባላት የማዘዣ እዛቸውን የሚያንቀሳቅሱትና የሚቆጣጠሩት ጋዛ ከተማ ከሚገኘው የአልሺፋ ሆስፒታል ነው ብለዋል። ይህ ደግሞ በሆስፒታል የሚገኙ በሺዎች የሚቆጠሩ ንጹሃንን አደጋ ላይ የሚጥል ነው። እስካሁን ከነበረው አስከፊ ሰቀቀል ላይ ሌላ መከራ የሚያለብስ በዚያ የጦር መሳሪያ አከማችተዋል። እናም እስራኤል ለምትወስደው እርምጃ ከሆስፒታሉ በመሆን የአጸፋ ምላሽ ለመስጠት ተዘጋጅተዋል ሲሉ ያክላሉ። ልብ በሉ፣ በቅርቡ የታዩት መብራት የተቋረጠባቸው ጨቅላ ሕፃናት በዚህ መሃል ሊሆኑ ስለሚችሉት ነገር ማሰብ ነው። ሐማስ ከስራቸው ምሽግ ቆፍሯል። የእስራኤል የአጸፋ ምላሽ ከላይ ይቀጣጠላል። በመሃል ላይ ያሉ ምስኪኖች ኑሯቸው ሲኦል ይሆናል ማለት ነው። እንመለስበታለን ይህን ጉዳይ። በዚህ ጦርነት ውስጥ እየወጣ ያለው ወጪ እጅግ በጣም የተጋነነ እየሆነ መጥቷል። ለዚህ ደግሞ የተለያዩ ምክንያቶች አሉ። እስራኤል ከሐማስ ጋር ባካሄደችው ጦርነት የሚፈለገው ወጪ እጅግ እያሻቀበ እንደሚገኝ ነው እየተነገረ ያለው። በየቀኑም እስከ 260 ሚሊዮን ዶላር ወጪን ይጠይቃል። በዚህ ጉዳይ ላይ ለቤንጃሚን ኔታንያሁ ሰሞኑን ሪፖርት ቀርቧል። ግጭቱ በሰው ሕይወት ላይ ከፍተኛ ጉዳት እያደረሰ ነው። በመጀመሪያ ከተተነበየው በላይ ለእስራኤል በጣም ውድ ሆኗል። በዚህም ምክንያት በሕዝቡና በፋይናንስ ላይ ጫና እያሳደረ ነው። ነገር ግን የፋይናንስ ሚኒስትሩ ቤዛሌል ስሞትሪች ለ2023 ቀሪውን አዲስ በጀት ይፋ ለማድረግና ለቀጣዩ ዓመት እቅዶችን ለማቅረብ በቀናት ውስጥ ሲዘጋጁ አገራዊ ክርክርን የሚያስነሱ ጉዳዮችም ብቅ ማለታቸው አልቀረም። በእስራኤል የወጪ መርሃ ግብር ውስጥ የተገነቡት የጥምረት ፈንድ የሚባሉት ወይም በእስራኤል ታሪክ ውስጥ እጅግ ሃይማኖተኛ ለሆነው የኔታንያሁ መንግስት ለያዙት አምስቱ ፓርቲዎች የተመደበው በምክንያታዊነት ላይ የተመሰረተው ወጪ በእርግጥ ክርክር ማስነሳቱም አልቀረም። ባለፈው ግንቦት የጸደቀው የ14 ቢሊየን ሰቅል ወይም 3.4 ቢሊየን ዶላር ዝውውሮች በከፊል ወደ ሃይማኖታዊ ትምህርት ቤቶች ሄደዋል። አንዳንዶቹ እንደ እንግሊዘኛና ሂሳብ ካሉ ትምህርቶች ሳይቀር እንዳይሰጡ ተደርገዋል ነው የሚባለው። ቀሪው በጀት ደግሞ በዌስት ባንክ ለሚገነቡ ፕሮጀክቶች አይሁዳውያንን ለማስፈር የሚውል ነው ነበር የተባለው። ልዩ ድልድሉ ከ2023 እስከ 2024 አጠቃላይ በጀት ክፍልፋይ ቢሆንም እስራኤል በግማሽ ዓመት ውስጥ እጅግ የከፋ የትጥቅ ግጭት በገጠማት በዚህ ወቅት ተፎካካሪዎች የሚሰጣቸውን ነገሮች መለያ መሆን አለበት ባይ ናቸው። ጦርነቱ የተጀመረው እንደ አውሮፓውያን አቆጣጠር ኦክቶበር 7 በአሜሪካ በአሸባሪነት የተፈረጀው ሐማስ ከጋዛ ወደ ደቡብ እስራኤላውያን ማህበረሰቦች ዘልቆ በመግባት 1200 ሰዎችን ሲገድል ነበር። እስራኤል ያጸፋ የአየር ድብደባ ከጀመረችና የመሬት ጥቃት ከጀመረች በኋላ በጋዛ ከ11000 በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል።
በገንዘብ ሚኒስተር ግምቶች መሰረት በጦርነቱ ወደ 8 ቢሊዮን ዶላር የሚጠጋ ኢኮኖሚያዊ ኪሳራ ሲያደርስ ነገር ግን በሂደት እየተለየ የሚመጣው ኪሳራ የዚህ ንጥፍ ሊሆን እንደሚችል ይገመታል። የIBI ኢንቨስትመንት ሃውስ ዋና ኢኮኖሚስት ራፊ ጎዝላን መንግስት በጥምረት ገንዘቡ ላይ እስካለ ድረስ ለዕዳው የበለጠ ይከፍላል በማለት የእስራኤል መንግስት ሊገባበት የሚችለውን አጣብቂኝ ይናገራሉ። መንግስት ለጦርነቱ ክፍያ ለመክፈል ወደ ቦንድ ሲዞር ያለም አቀፍ ነጋዴዎች ውሳኔ ተቃሚ ይሆናል። የበጀት ጉድለት የብሎምበርግ ተርሚናል በጥቅምት ወር ከአንድ ዓመት በፊት ከሰባት እጥፍ በላይ መሆኑን ተናግረው ነበር። የፋይናንስ ሚኒስቴር በተጨማሪ በህዳር ወር ካለፈው ወር 75% የበለጠ ለመበደር ማቀዱን አስታውቋል። ከሸቀል እስከ ቦንድ ያለው የእስራኤል ንብረት ከሐማስ ጥቃት በኋላ ያጋጠሟቸውን ኪሳራዎች በሙሉ ባይሆን የበለጠ መልሰዋል። ነገር ግን አሁንም በመንግስት ዕዳ ላይ የአደጋ ስጋት አለ። የእስራኤልን ሉዓላዊ ቦንዶች በነባርነት ለመድን የሚወጣው ወጪ ጦርነቱ ከመጀመሩ በፊት ከነበረው በጥፍ ይበልጣል። እና ባለሀብቶች የእስራኤል ዶላር ኖቶችን በአሜሪካ ግምጃ ቤቶች እንዲይዙ የሚጠይቁት እየመጣ ያለውን አደጋ ከመመከት አንጻር ነው። ወደ ቀደመ ነገራችን እንመለስ። አሁን እስራኤል እየተከተለች ያለችው መንገድ ከፍተኛ የሆነ ትችት ቢደርስባትም ከኢኮኖሚ አንጻርም በአመቱ መጀመሪያ እንኳን ያልተዘጋጀችበት ከፍተኛ ወጪ ቢገጥማትም በድፍረትና በእልህ በእግረኛ ወደ ጋዛ ከገባች በኋላ እየገጠማት ያለው ነገር ውስብስብ ሆኗል። ኪርቢ የእስራኤል ወታደራዊ እርምጃ ምን ያህል ፈታኝ እንደሚሆን ማሳያው ይህ የሐማስና መሰል ቡድኖች የተደበቁበት ስፍራ ነው ይላሉ። ሐማስ ራሱን በንጹሃን ዜጎች መካከል ምን ያህል አስርጎ እንዳስገባ ያሳያል የሚሉት ባለስልጣኑ እስራኤል በእጅጉ ትፈተናለች ባይ ናቸው። ግልጽ ለመሆን ሆስፒታሉ ላይ የሚፈጸምን የአየር ጥቃት አንደግፍም። እንዲሁም ሰላማዊ ከለላ የሌላቸው ረዳት አልባ ሰዎች የሕክምና እርዳታ ለማግኘት በሆስፒታሉ የሚገኙ ህሙማን በሚገኙበት የተኩስ ልውውጥ እንዲካሄድና በዛ መካከል እንዲጎዱ አንፈልግም። ሆስፒታሎችና ህሙማን ጥበቃ ማግኘት አለባቸው ባይም ናቸው ጆን ከርቢ። በተደጋጋሚ ግልጽ ለማድረግ እንደሞከርነው የሐማስ ድርጊት እስራኤል በጋዛ ንጹሃንን መከላከል ያለባትን ኃላፊነት የሚቀንስ አይደለም። ይህ ደግሞ ከአጋሮቻችን ጋር የምንነጋገርበት ጉዳይ ይሆናል ብለዋል። ሐማስ ከዋይት ሀውስ ስለተሰማው መረጃ ማክሰኞ ዕለት ምላሹን ለኤኤፍፒ የሰጠ ሲሆን እስራኤል የዋሽንግተንን ትንታኔ በሕክምና ተቋሙ ላይ ጭካኔ የተሞላበት ጭፍጨፋ ለማካሄድ ይሁንታን እንዳገኘች አድርጋ በመጠቀም የጋዛን ጤና ክብካቤ ስርዓት ለማፍረስና ፍልስጤማውያንን ለማፈናቀል ትጠቀምበታለች ብሏል። በአልሺፋ ሆስፒታል ውስጥ የሚገኙ ዶክተሮች እንዳሉት ከሆነ በርካታ ሰዎች 3 ከጊዜያቸው ቀድመው የተወለዱ ህጻናትን ጨምሮ ነዳጅ፣ መድኃኒትና የኤሌክትሪክ ኃይል ባለመኖሩ ምክንያት መሞታቸውን ተናግረዋል። አክለውም በሐዘን ሲናገሩ ከመቶ በላይ የሞቱ ሰዎች አስክሬን ሳይቀበር በግቢ ውስጥ ተከማችቶ ይገኛል። በተጨማሪም ማንም በሆስፒታሉ ቅጥር ግቢ ውስጥ አሊያም ቅጥር ግቢ ውጪ ወጥቶ ለመንቀሳቀስ የደፈረ ግለሰብ በአካባቢው ባለው ግጭት የተነሳ ህይወቱን ለአደጋ አጋልጦ መሆኑን አስረድተዋል። እስራኤል ምንም እንኳን በሆስፒታሉ ሐማስ ይገኛል ብላ ብታምንም እስካሁን ወደ ህክምና ተቋሙ አለመተኮሷን ትናገራለች። የእስራኤል መከላከያ በአሜሪካ፣ ዩኬና የአውሮፓ ህብረት በአሸባሪነት የተፈረጀውንና በጋዛ ሰርጥ የሚንቀሳቀሰውን ሐማስን ለማጥፋት ቃል ገብታ ዘመቻ ከጀመረች አንድ ወር አልፏታል። መጪው ጊዜም በተለይ ለጋዛ ነዋሪ እጅግ አስከፊና አሳዛኝ እንደሚሆን ይጠበቃል። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።